ትችላለ ሁሉ ትችላለ ሁሉ ትችላለ። ሃሌሉያ ፕሬዝ ጋድ አሜን አሜን። ጥሩ ለት ስመጣ መታቁኛላችሁ ያኔ ስመጣ በሳምንቱ የመሰከርኩ ግዜ አላችሁ እዚ እግዚአብሔር ያደረገልኝን ድንቅ መልካም ነገር ሃሌሉያ ለእናንተ እንድመሰክር ስለፈቀደልኝ ስለ እግዚአብሔር ሰው ነብይ ሄኖክ ዳዲ ነው ምለው ሃሌሉያ በጣም አመስግኑልኝ ፕሬዝ ጋድ ሃሌሉያ በጣም ነው ወደው ምክንያቱም አባትን ማክበር ባህላችን ጉልበት መሳም መመረቅ መባረክ ሃሌሉያ እና እኔ እንደዛ ነኝ ሃሌሉያ አሜን። ያለችኝ ሰዓት ሰጠኝ በጣም ሰፊ ነገር ነው ያለኝ 7 ገጽ ነበር አሳጥሬው 3 ገጽ አርጋለሁኝ መሰክራለሁ ብዙ ልጆች አልመጡም ከዚህ በኋላ መሰክራለሁ ወሳኝ ነገር ነው በጣም ደስ የሚለው ደግሞ ማሚ አለ ሲስተር አለ ብራዘር ጓደኞቼ ዌልካም በሉልኝ እስቲ ሃሌሉያ ደስ ብሏቸዋል እኛ ቤት ረብሻ ተነስተዋል የሰላም ማለት ለአራት አመታት አካባቢ አንነጋገርም እናምን በኔ ከስር ያለው ብለ ያዘነች እናቴ በጣም ደስ ብሏታል አሁን ሃሌሉያ አሜን። ማሚ እዚህ ነው ሁልጊዜ መሆኑ እስከ ሽምግልና ድረስ አባቴ ነው በቴሌቪዥን እንመጣለን ፕሬዝ ጋድ ሃሌሉያ በእውነት በጣም አሳጥሬ እና ይሄንን ምስክርነት ሰሙ አንዳንዶቻችሁ ጥያቄዎቻችሁን ትጥሉታላችሁ ምክንያቱም እግዚአብሔር ያደረገልን ነገር ስላለ የሚቀጥለው ሳምንት ለመመስከር ቅዱሴና ፓስተር ማናገር ትጀምራላችሁ በእውነት ነው መናገራችሁ እግዚአብሔር ትልቅ ነገር አድርጓል ግን ያው ሰዓት በጣም ዳዲን እዚህ ጋር ቆሞ ማየት ስለምፈልግ ቶሎ ቶሎ ላለሁኝ አንዳንዶቹ ነገሮች አነባለሁኝ መረሳት ስለሌለባችሁ ማለት ነውና እግዚአብሔር ድንቅ ነው ያው ስታዩኝ ራሱ ምን ምስክርነት እንደ ቆሜ ቢወርድ ራሱ አው ትክክል ነው ምስክርነቱ ነው የምትሉኝ አይደለ አው ምክንያቱም ለነገር ያለው ጥሩ ለት እዚህ ጋር ሲቆም ፎቶውን አደረብያለሁ የተመታ ሰው ማናገር የማይችል ትንቢት እየመጣለት ቀና ማለት የተሸማቀቀ ሰው እንደዚህ በፊታችሁ መቆም የማይችል ሰው በጣም ድንቅ ድንቅ የሆነ ትንቢት እየመጣለት ያንን እንኳን አክሴፕት ለማድረግ የተጨነቀ ሰው ያ ሰው ያቃሉ ቤተሰቦች ፊት ነው መናገራችሁ ጓደኞች ፊት ነው መናገራችሁ እንደዛ አይነት ሰው ማለት ነው ዛሬ እንደዚህ ንቀት ብሎ ማለት ነው ዛሬ የሆነ ነገር ያያየው የፈጠረው እዚህ ቤት ያለው ቅባት ነው ሃሌሉያ ሌላው እንግዲህ ከዚህ በኋላ የሚመጣ ትውልድ አለ እና ወንበርህን አስጠብቅ በሉት ከጎናችሁ ያለው ሰው እንዳይያዝብ በለው እኔ እቺ ለመሙላት እኔ በቂ ነኝ እኔ ብቻ ጌታን ነው ምነገር ምንም በቃ እና ብዙ ወጣቶች ለመምጣት ለመስማት ፈልገዋል በመጀመሪያ እዚህ ቤት ስመጣ የእግዚአብሔር ሰው ቃሉላ ከፈወሳቸው ስለ ነበር ዓለማን የመጀመሪያ እግዚአብሔር ሰው የተናገረው ኢሳይያስ 41 ተዘሚለው ሰው ካለ ማለት ነውና ቁጥር 11 ላይ ነበር ያነበበው ከዛ በኋላ ከ8 ጀምሮ አንብቡት አለ እነሆ የሚቆጡ ሁሉ ያፍራሉ ይዋረዳሉ የሚከራከሩም እንዳልነበረ ይሆናሉ ይጠፋሉ አለ ብዙ የሚከራከረኝ ነገር ነበር ማለት ነው ከህይወቴ ጋር ማለት ነውና ይሄንን ቃል ወደ ራሴ አድርጌዋለሁ ግን ስቴፑን እየጠበኩኝ ሄዳለሁ ይሄ ቃል ነበር የነበረው ዋናው እና እንግዲህ በህይወቴ ለቤተሰቤ ጥሩ ነኝ ታላቅ ነኝ ታናሽ እህቴ ያለች ቅድስት ፕሬዝ ጋድ ደስ ብሎኛል ማለት ነውና ወንጌልን ዛቤት ይዘን ከገባን በኋላ ጠብቃ ቆይታለች ክብር ለእግዚአብሔር አሁን ሳንዱች ነው እናደርጋቸው የትም አይሄዱም እሺ ጥሩ ልጅ ነኝ ቤተሰቤን ወዳለሁ ቤተሰቤ በኔ በጣም የሆነ ነገር ይጠብቃል ታላቅ መሆን በራሱ ከባድ ነው ኃላፊነት ነው እንዴ አይነት ህይወት የነበረው ልጅ ነበር ድንገት ግን ወደዚህኛው መጥፎ ዓለም ገባ ማለት ነው ልብ የሚያሳዝን ታናናሾችን የሚያሳዝን እናትን የሚያሳዝን የሚያስመርር የሰፈር ሰው ጉረቤትን ቅር የሚያሰኝ ነገር እንዴት እንዲህ ሊሆን ይችላል የሚል ነገር ዳድ የማይወደው ለመጻፍ ራሱ የማይመች ፊደል አላል ምን ምትባል ለጽፋት ሞክር ያጣዋት እንደዚህ ከንፈር እየመጠጠ ብዙ ያለፈ ማለት ነውና እናቴ በጣም ነው የምትወደኝ የመጀመሪያ ልጅ ነኝ ብዙ ታናናሽ ወንድሞቼን አብረና ሳድገናል በዛ ልጅ መክሰር በጣም ያሳዝናል ለብዙ ተስፋ የሚጠበቅ ልጅ ማለት ነው ግን መሸነፍ አልፈልግም ሞክራለሁ ለመነሳት በተለይ በፊቴ ያሉ 5 አመታቶች
ምንም እንደማልችል ከበደ ብርኬ ከሳሚት ላይ መጣውና ተነግራቸዋል ምን እንደሆነ አረ ሲያገኘኝ ደነገጠ ስራት ቶሪ መጣው ማለት ነውና እንደዚህ አይነት ሰው በቃ አንተ ስራው ልባት ስራ አዛ ቦታ ብትል ያምረባል አለ ቀጣዩ ደግሞ ያንተ ነው የሚሆነው አሜን እና እንዲህ አይነት ሰው ድንገት በዚህ ዓለም ውስጥ ገባ አራት አምስት አመታቶች በጣም ዘግናኝ የሆነ ህይወት ነው ከቤተሰብ ጋር መነጋገር አይቻልም ምንም ላይቀር አይቻልም እቺ ነገር እንግዲህ እናንተ ሳሏት የሆነ ቀን ሰፋ አድርገዋል ከዛ በኋላ ዋና ዋና በህይወቴ የነበሩ ክፋቶች አንደኛው ሱስ ነው ሲጋራ ጫት በጠጥ ሺሻ እነዚህ ነገሮች ከሬ ጋር ተጣብቀው አይምሬን ተስፋዬን ሰውነቴን ሁሉ የበሉ ናቸው ማለት ነው ዝም ብሎ ይቀላል ሱስ አይደለም ረጅም ሰዓት የምደበቅበት ማለት ነው ረጅም ሰዓት የማሳለፍበት ማለት ነው ረጅም ሰዓት ገንዘብ ማባከንበት ቦታ ማለት ነውና በእነዚህ ህይወታቶች ውስጥ በተለይ ከፊት የነበሩ አምስት አመታቶች ውስጥ የታሰርኩበት ጊዜ ነበር ከዛ በመቀጠል እነዚህ ነገሮች በእኔ ውስጥ የፈጠሩት ነገር አለ ራስ ምታት ጨጓራ ሆድመም እና እዚህ የቀኝ እግሬ ላይ ማለት ነው ለሰባት አመት ማሚት አስተውሻልሻል እየረገፈ የማይነቅል ነገር አኪም ቤት ሄዳል አይደለም የሆነ ቀባት ይቀባል የሆነ ጊዜ እየጠበቀ የሚመጣ ማለት ነው እነዚህ አራት የስጋ በሽታዎች አሉ እነዚህ አራት ቅድም የተከስኩላችሁ የሱስ አይነቶች አሉ ቶሎ ቶሎ መሄድላችሁ ሰዓቴን ለመጠቀም ነው ማለት ነው እና እነዚህ ራስ ምታቱ ከሱስ ጋር ተያዘ ጠጥተ መተ ማታ ላይ እንደዚህ ዝም ብሎ ራስ ምታት እንደመሰለ እንደዚህ ክፍል የሚያረግ ኡው የሚያስገኝ 48 ሰዓት የሚያስተኛ 500 ግራም 1000 ግራም የራስ ምታት የሚያስውጥ ኪኒ ማለት ነው እንደዚህ አይነት ራስ ምታት ጨጓራ ጨጓራ አይደለም ያቃል ብርኪ ጫት ስንቅም እንጨቱ አይቀረኝም ሲባል ማለት ነው ያ ነገር ጨጓራዬ ላይ በደንብ ተቀምጧል ማለት ነው ሳቆሞ በትግል ነው እዚህ ቦታ ላይ የመጣሁት 4 ሊትር 5 ሊትር ውሃ እየጠጣሁ ብዙ ጊዜ ስመጣ እንደው ወደዚህ ነው የምገባው ማለት ነው ቀንሽ በጣም ከባድ የጨጓራ ነገር ማለት ነው እና ሆዴ ላይም እንደዛው ምጣም ይረበኛል ለመብላት ስሞክር ይዘጋኛል እና ምን ሆነ በኋላ ላይ መጣበታለሁ ፕሬዝ ጋድ አሜን ሌላው አርብ ዕለት መሰክራለሁ ስል ከነዚህ ካራት በሽታዎች ካራት አይነት ሱስ እንደገና ደግሞ ከውስጥ ደዌ ብዬ ሳወራ አንድ 20 ነገር ይሆናል ሱስ አንድ ሰዎች ኮስተራል በዚህ ሰውነት ውስጥ 20 ነገር ይኖራል እንዴ ምናም ብለው ማለት ነው ምክንያቱም አንድ አንድ ኮፍራም ሰው ላይ ተልጨ የመጣው ነው ይመስላችሁ ግን 8 ኪሎ ጨምር ያለው ፕሬዝ ጋድ አሜን እና ውህበ ያው ጂም እና መጀመሪያ አይቀርም የዳዲን አኖይንት እኔም ስለምጠብቀው ያው እንግዲህ አብራኝ ሃሌሉያ እና ሌላው ጭንቀት የሚባል ነገር አለ ከዚህ የተላቀቀን ብዙዎች ነን ሳናቀው እና እኔ ድንገት ነው እነዚህ ህይወቶች ከኔ ላይ የተነኑ ማያቸው ከዛ በፊት ከመስከረም ጀምሮ ሂ ላይፍ ደብሮኛል አስጠልቶኛል መስራት አስጠልቶኛል ሳሚት ፍርድ ቤት ነው ከሶስት ወር በፊት መሰራው ያቃል ብርኬ ቤተሰብም ያቃል እሰራለሁ ካልሰራው 300 ብር አገኛለሁ ከሰራው 1000 ብር እሰራለሁ ከጠበቆች ጋር ነው የምሰራው አጥናው ስራ አይደለም ያስፈልገኝ በቃ ሰለች ገንዘቦችን ጥይዛቸው አለ ተባክናቸው አለ ስራም በጀመርኩባቸው እድሜ ላይ አሁን ሊኖረኝ የሚገቡ ትልቅ ነገሮች ነበሩ ቤተሰብ የሚላል ካምፓኒ ሊኖረኝ ይገባል የሆነ ድርጅት ሊኖረኝ ይገባል ግን እንዳመለጠኝ አላስብም በጣም አሪፍ ሰዓት ላይ ነው አሁን ያለሁት ፕሬዝ ጋድ አሜን አዳ ጭንቀት አለ ፍርሃት አለ ዲፕሬሽን አለ በደንብ ይዋቸው እናንተስ መርመሯቸው እግዚአብሔርን በዚያ መስግኑት እነዚህ ነገሮች ያሉበት ሰው ምን ሰው ነው ምን ማድረግ እየተጨነቅ ዛሬን አባከነ ነገ ምንም ሆነ አይችልም ነገ ሲመጣ ራሱ ዛሬ ነው የሚሆነው ዛሬን እና በእያንዳንዱ ቀን ላይ በእነዚህ ሱስ ውስጥ በእነዚህ በሽታ ውስጥ ጭንቀት አለ ፍርሃት አለ ዲፕሬሽን አለ ሀዘን አለ ስትረስ አለ መረበሽ አለ ብቸኝነት አለ ተስፋ መቁረጥ አለ ዝምተኝነት አለ ደስታ ማጣት አለ ቅናት አለ ተንኮል አለ ትዕቢት አለ ክስ አለ ቅር መሰኘት ቁጭት ሽንገላ ውሸት ወቀሳ ምሬት እኔ ውስጥ አሉ ቀልድ እንዳይመስል ጌታ ምስክሬ ነው እኔ ውስጥ እንደዚህ አሉ በቃ አሉ ስንት ሰዓት ነው የምነሳው 12 ሰዓት አረ እዛ ውስጥ እነዚህን ነገሮች እያብላለዋቸው ማለት ነው እያብላላቸው ከ12 ሰዓት በኋላ ነው ወደ ሱስ የሚሄደው ማለት ነው ባዶነት አለ ድህነት አለ ማጣት አለ ጊዜን ገንዘብን ማባከን አለመማር ይቅር አለማለት ዘፋኝነት ዘፈን ራሱ እንዴት አስቀያሚ ነገር መሰላችሁ አንዳንዶቹ ለካለካ አረግርቼ አሳያቸዋለሁ
ዘፈኑ ግን አይደለም። እነዚያው ከተከስኳችሁት ውስጥ ምን ያህል ከባድ እንደሆነ እያንዳንዱን ዘርዝሬ በነግራችሁ በሽታ ነው። ነገ በነገራችን ላይ እነዚህን ነገሮች እዚሁ እየተማርን ስለምናገኛቸው እንፈወስበታለን ብዬ አምናለሁ ማለት ነው እንጂ በጣም ከባድ ነገር ነው። ክፉሬ ማጣመድ ከቤተሰብ ላይ ለአራት አመታት መዘጋጋት አለመነጋገር እርካሽ ቦታ መገኘት እርካሽ ተግባር ከሚፈጸምባቸው ሰዎች ጋር መገናኘት ዝምተኝነት እንደዚህ ተናጋሪ እንዳልመስል መቼ ነው የሚያወራው የሚባል ሰው ምንድነው አይናገርም እንዴ በቃ ሊሄድ ነው እንዴ ሊሸልል ነው ምናምን አይነት ነገር አለ እንደዚህ በቃ የሚሉት ማለት ነው እና ዝምታ በቃ ሊሄድ ነው አይነት ነገር ይያሉ ማለት ነውና አላማ የሌለው ራዕይ የሌለው ቤት አልባ ፍቅር አልባ ሆኛ ያሳልፍ ያለው ማለት ነው። ጥር ሁለት ግን ወደዚህ ቤት መጣው ፕሬዝ ጋድ እነዚህ የተቀስኩላችሁ ነገሮች በእውነት በኔ ውስጥ አሉ። ከባድ ናቸው። ዘፈን ራሱ ከባድ ነው። ማታ ማታ ነው ማልቀስ ትራሴ ላቀፈ ይያልከስ ይያለቀስክ ማታ መተኛት ዘፈን ስፒሪት ነው። ጌታ እህ በጣም ዘፈን ነው በቃ ወይ እናቴ ምናምን ይያልከ ረረረሩ ዘፈን ስፒሪት ነው። ጌታ ወድጄሽ አፍቅሬሽ ምናምን ብለ እየየ ምሬት እንዴ ዘፈን ከትውልዱ ላይ ያንጠባጠብን እንጠለዋለን። ይዘምራል አሜን። እዚ ኳየር እንቀላቀላቸዋለን። ፕሬዝ ጋድ። ሌላው ጭንቀትና ፍርሃትን እንገራቸው። ሁለት ሶስት ነገሮች ፍርሃት እየፈራት ነው ላለ ከፈራቁ አትበላ አትሄድ አትሰራ አትማር ፈሪና እንዴት እንከሳከሳለ። እኔ አሁን ፍርሃትን ራሱ ስሜቱ ነው ስታይገባ ራሱ ፍርሃትን ራሱ እኔ አስፈራራዋለሁ። ምንም የሚፈጥረው ነገር ፍርሃት በባህሪው ጥርጣሬ ነው የሚከተው። ተጠራጣሪ ነው። ቤተሰቦቼ ጠሉኝ፣ እናቴ ጠላችኝ፣ እህቴ ጠላችኝ፣ ሰው ሁሉ ጠላኝ፣ ወደቅኩ፣ ደከምኩ እንዴ። ጥርጣሬን ራሱ አሁን ጠረጥረዋለሁ እንጂ የሆነ ነገር አይከትብኝም። ፕሬስ ጋድ አሜን። እና ቀላል በሽቶች አይደሉ። ሰው ከፈራ መኖር አይችልም። ራስ በምንም ነገር መኖር አትችልም መኖር አትችልም። እና ኃይለኛ ደፋር ነኝ። ፕሬዝ ጋድ። ብቸኝነት በቃ ብቻ መሆን ደስ ይላል። ሰው እንዲያዝንልህ ምናምን ትፈልጋል። አዛኝ በቃ ብቻ ምናምን ብለህ ያኔ ጥር ሁለት ስመጣ አይነት ስፒሪት ማለት ነው። እንዲያው ነፍነኝ ማሚዬ አለች፣ ሲስተር አለች፣ ብራዘር አለ፣ እናንተ አላችሁ፣ ዳዲ አለ። ፕሬዝ ጋድ አሜን። መንፈስ ቅዱስ አለ እንዴ! ስንት ነገር እየጨመረ ሊያከስረን ማለት ነው። እና ባለፈው አንዱ አንተ ስለ ሰይጣን ምናምን ሲወራ ይመጭ እንዴት ነው የሚመጭኝ? እኔን ሁሉ አራግፍ ያለሁ ሌላ ነገር ነው የሚመጭኝ። ሃሌሉያ! እግዚአብሔር ማድነቅ ከፍ ማድረግ ነው እንጂ አሁን ምን ብዬ ልፍ ነው? አርባ ምናምን ነገር ከሌለ ተውሎ ወጥቷል እንዴ? ምን ላድርገው? እና በጣም ቅር መሰኘት፣ ትላንትን እየታሰበ መኖር ማለት ነገን ማባከን እኮ ነው። ዛሬ ላይ ቁጭ ወይኔ ትላንት ወይኔ ከበተሰብ ወይኔ በማር በሚል ስፕሪት ውስጥ 24 ሰዓት ያልፋል። ሲነጋ እንደገና ቅሬታ ውስጥ ነው። ዘመኒ ሁሉ አስብ ሽምግልናን በቃ ይበለዋል ማለት ነው። ከዚያ የጸጸት ላይፍ ነው። ብዙ የምናገኛቸው ጎዳና ላይ የምናያቸው እንዲህ አይነት የኪሳራ ህይወት ውስጥ ከቶ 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 የሆነ እድሜ ላይ ደግሞ መንቃት አትችልም፣ መነሳት አትችልም። በየቀኑ ጸጸት ውስጥ እየገባ ነገህን እያጣ ዘላለምን ታጣለህ። ኢየሱስ ጌታ። እከሰስ ነበር፣ ክስ በሀገር ክስ፣ ጊልቲ ኮንሽንስ ይሰማል። ይህን አድርጋል፣ ይህን ሆናል፣ እናትን በደልክ፣ እህቴን እንደዚህ እንደዚህ ሆን፣ ክስ በክስ አይምሮ ልብ ክስ በቅ ማልሰማቸው ነገሮች። ፕሬዝ ጋድ አሜን። እና አሁን አልከሰስም። ሀሌሉያ። እያንዳንዱ ነገር ከኔ ውስጥ ሲወጣ አንዳንዱ እየወደኩ አንዳንዱ እያመለኩ ስፈትሻቸው ማለት ነው። በተለይ ጻድቅ ሆኜ የተሰማኝ ጉልበት ያገኘሁበት እኔ ቅዱስ ነኝ ያልኩበት የደቀ መዝሙር ትምህርት የተማርን ቀን ሶስተኛው ክፍል ታውቃለህ። ለምን እንደሆነ ቴክስት ማድረግላችሁ ታውቃላችሁ? በስማ እኔ ደግሞ ከሰማው እየጻፍኩኝ ኮንፌስ ነው ማድረገው። የመጨረሻው ትምህርት ግን የዘላለም ሕይወት በጸጋ ስጦታ የሚል ነበረ። ከዛ ፈሪሳዊና ያንን ኃጢአተኛ ሰው አይታችሁታል። ሁለቱም ቤተ መቅደስ ውስጥ ሊጸልዩ ገቡ አለ። ማን ጻድቅ ሆኖ ሄዳል? ሃሌሉያ! ይሄ እኔ ቃል ነው። ከዛ ጊዜ ጀምሮ ማለት እጅግ ጻድቅ ሰው እግዚአብሔር ሲያይ የእኔ ጽድቅ የሚለው ሰው እንደሆነ ግን ገባኝ ማለት ነው። ሃሌሉያ!
በስተመጨረሻ እነዚህ ነገሮች ሁሉ ከሆኑ በኋላ የእግዚአብሔር ሰው ጥር ሁለት ላይ እዚህ ቤት ግሩቤ ይዞኝ ሲመጣ ደስ ብሎኛል ስለመጣ ሃሌሉያ ስገባ ቸርች ረጅም ይሄ ቤት ይባርካል ታቃላ አይደል ሃሌሉያ ገና በር ላይ ስገባ ነው ነከኝ ለምንድን ነው አልኩኝ መጠየቅ ወዳለሁ ለካ እዚህ ቤት በጣም ይጸልያል አየሩ ላይ ራሱ ከገባ ያው ገቢ ነው የምትሆነው ፕሬዝ ጋድ እና ገባው መጣው ያው የሆነ ነገር ስቶን ዳር ላይ ነው መቀመጥ የምትለው አሁን ከፊት ነው መቀመጠው ፕሬዝ ጋድ አሜን ሃሌሉያ እና ያው የኛ ሸሮች ጌታ ይባረክ አሜን በርሲ ጀርባ ነካነካ ያርገች ጠጋ ጠጋ ለካ ወደ ክብር ነው ያስጠጋችን ፕሬዝ ጋድ እና እኔና ግሩሜን የነካች እዚህ ጋር አስቀመጠችን ማለት ነው የእግዚአብሔር ቃል ቅድም በተከስካኩልችላችሁ ነገር ላይ መጣ ባነበው ደስ ይለኛል የዛን ቃል ይጻፍኩባት የእግዚአብሔር የሰጠኝ መንፈሳዊ አባቴ ጥሩ ለተን ይጻፍኳት ጌታ ምስክሬ ነው ወረቀቷ ራሱ ታስተውቃለች አርጅታለች ምናምን ይጃት ነው የመጣውትና አርብ ጥሩ ለት ላይ 2011 ብትል የእግዚአብሔር ሰው ነብይ ሄኖክ ጋር ሄጄ ማለት ነውና በቃሉ ለኔ ተናገረኛል ሃሌሉያ እና እዚህ ቤት የሚመጣ ቃል ላይ እኔ አልቀልድም አፈጩ አድርጌ ኮንፌስ ማለት እንደዛ ምጽፋቸው ነገሮች ማለት አንድ ካርቶን የሞሉት እዚህም ሰማቸው ናቸው ፕሬዝ ጋድ አሜን ጽፋለሁ እለዋለሁ አልወድቅ ከፍላለሁ ከፍ ከፍ ነው ምለው ባለ ጸጋ ነኝ እምጠራቸው ቤቶች ራሱ ሲያስደስቱ ብታያቸው ፕሬዝ ጋድ እግዚአብሔር የመረጥኩ ልጄ ሰለሞን ብሎኛል ከኢሳይያስ 41 ላይ ነው የሰርኩት ወደ ራሴ ገለበጥኩት የመረጥኩ ልጄ እግዚአብሔር ሰው ነኝ ቃል የተናገረው እግዚአብሔር የመረጥኩ ልጄ ሰለሞን ብሎኛል የመረጥኩ አገልጋይ ባሪያዬ ብሎኛል እግዚአብሔር ወዳጄ የአብርሃም ዘር ብሎኛል እግዚአብሔር ከምድር ዳርቻ ከዓለም አምጥቻለሁ ይዤሃለሁ ብሎኛል ከማዕዘን ከሩቅ አገር ጠርቻለሁ ከሩቅ ሰፈር ጠርቻለሁ እግዚአብሔር ታገለግላለህ አልጥልህም አልተውም ብሎኛል የመረጥኩ ልጄ ብሎኛል አልጥልህም ስማኝ አምላኬ ከኔ ጋር ስለሆነ አልፈራም እሱ አምላኬ ነው አመልከዋለሁ አምላኬ ነው አልደነግጥም ረዳሃለሁ አበረታሃለሁ ብሎኛል በጽድቄ ቀኝ ደግፌ ይዤሃለሁ ብሎኛል እነሆ ከዚህ በኋላ የሚቆጡ ሁሉ ያፍራሉ ይዋረዳሉ ብሎኛል እግዚአብሔር የሚያከብሩን ሁሉ የሚያዋርዱ ሁሉ እንዳልነበር ይሆናሉ ይጠፋሉ እግዚአብሔር የሚጠልሁንም ትሸሻቸዋለህ አታገኛቸውም እነዚህ ሁሉ ነገሮች ማለት ነው አሁን የዘረዘርኳቸው በጣም ጠላቸው ነገሮች የሉ ማለት ነው ሃሌሉያ ትሸሻቸዋለህ አታገኛቸውም የሚዋጉንም እንዳልነበር እንደምናምን ይሆናሉ አሜን ሃሌሉያ ሌላ ምን ተፈጠረ ካልካችሁ ትንቢት ነበር እሱ ልበለው መርገም ተሰበረ እዚህ ጋር ቆሜ ነው የተማረው ሃሌሉያ ይሄ መርገም ቤተሰቡን ሊያማከለ መርገም አሌል ከዚህ በኋላ ባለ ጸጋ ናችሁ መኪናሽን ደምሰጥሽ ነግሬሻለሁ አይደል ፕሬዝ ጋድ መርገም ተሰበረ መርገም ከህይወት ላይ ተመታ ጉባኤው አሜን ይያለ ነበር ለኔ የዛን ቀን ማለት ነው ፕሬዝ ጋድ የጥር ሁለት ነው መነግራችሁ የሰው እጅ ማየት በቃ ያልጠየቁት ሰለም ብራዘር 5 አመት ላይ ያቃሉ ቤተሰቦቼ ከቤተሰቦቼ እጅ ግሩም ያለ መካከለ ላይ እየሰራው ብራዘር እየሰራው ማለት ነው እና ይሄ ትንቢት መጣ የሰው እጅ ማየት በቃ አምጣምጡ ማለት በቃ እግዚአብሔር አዲስ በረከት ሰጥቻለሁ ታገኘዋለ የሞተው ነገር በሙሉ ተነሳ ሰንሰለት ተበጠሰ ባለጸጋነ ሀብታ ሚሊየነር አደርጋለሁ ብሎኛል የሚደንቅ የእግዚአብሔር መገኘት በህይወት ሆነ የስጋ አባትህን ታገኘዋለ አባት አስመራ ነው ያለው ያንተ ሀብት በስጋ አባት ነው ከስጋ አባት ቤተሰብን ትገናኛለ ለወንድሞች ወንጌል ትነግራለ ያንተ በረከት ዛን ያለው የተዘጋው ማንኛውም ነገር ተከፈተ በየጧቱ በስልክ በረከት ይደወላል ላንተ ሲጸልይልህ ነበር የስጋ አባት የት ነው ያለው? ነው ወደዚህ ያንተ በረከት ከስጋ አባት ጋር በተገናኘ መልኩ እንደሆነ ጌታ ነገረኝ። አስመራ ነው ያለው የስጋ አባት? እግዚአብሔር እንደዚህ አለኝ ከአባት ጋር በተገናኘ የሚያመጣው በረከት አለ ወዳንተ። አሜን። ጠላት ግን ያንን ኮኔክሽን አበላሽውት ብሏል። የሰራው ጌታ እግዚአብሔር ዛሬ ተነሳዋል። አሜን። አጃ ካባካፋናስ አሜን። እግዚአብሔር ይወልህ አንተ ይወልህ እግዚአብሔር በአባት በኩል ይባርካል። አሜን። ግን ይወልህ ጠላት ከአባትና ባንተ መካከለ ያለውን ኮኔክሽን አጋንንት አበላሽውታል። የሰራው ጌታ እውነት ነው። እግዚአብሔር ዛሬ ቀጠለው። አሜን። ያው ጌታ አንተ በቃ አንተም ልጅ ነህ። አሜን። እግዚአብሔር ሰው አሜን። ሃሌሉያ ፕሬዝ ጋድ ሃሌሉያ
የሰራው ጌታ እግዚአብሔር ከአባት ጋር ያገናኛል። አሜን። ባንተ በኩል ደግሞ ቤተሰቦች ወደ ወንጌል ሲመጡ ያለው አሜን ሲድኑ ያለው አሜን። ባንተ በኩል ወንጌል እዛ ቤተሰብ ሲገባ ያለው አሜን። አንተ ከዛ በረከት ደግሞ ተካፋይ ስትሆን ያለው አሜን። አዳያ ካሳካ አሜን። ይሄ ጉዳይ ምንድነው ይያልኩኝ ስጠይቅ ለካ በየጧቱ የሚመጣው ቴክስት ፕሬዝ ጋድ ከፍትላለ ዲስማን ቱ እመልስላለሁ ዲ T7 ሌላ ድምጽ አልሰማም ተመጭቶኛል ከዘገየው አረ ላከው ነው ምለው ካላከም ምልካለሁ ፕሬዝ ጋድ እና ስልክ ላይ ብዙ ጊዜ ጧጧት ያዩኛልና በሚገርም ስልክ ነው ኮኔ ራሱ ምልክላችሁ ፕሬዝ ጋድ እና ጧጧት ተሰማለ ጌታ እኔ ሆነ ገንዘብ የሚደውል ምናምን እንደ እግዚአብሔር ቃል ገንዘብ ነው አንድ ቃል ወደ ውስጥ የገባ ይዛኔ ስለቀ አይኖቼን ክፈት ከህግም ታምራት ነው ያለው ታምራት ያለው ለቀ እግዚአብሔር ቃል ላይ ነው ፕሬዝ ጋድ አሜን ስለዚህ ይሄንን ድምጽ ሰማዋለሁ እዚህ ቤት ውስጥ T7 የሚባል አለ ሰባት ሰዎች ነን ሃሌሉያ በየጧቱ ቃል ይላክልሃል ማለት ነው የእግዚአብሔር ድምጽ ማለት ነው እና እንደዛ ሆነ ትውልድ ይከተልሃል አንደበትን ቀብቻለሁ እንደ ጎርፍ ብዙ ልጆች ይከተለዋል በሄድክበት ተጽኖ ትፈጥራለ ነገር ይፈጥናል ዝምብ ላይ ከፍትላለ ብርሃን ትሆናለ የማይደፈር ነገር ትደፍናለ በዚህ ሁለት አመት ውስጥ ፎቅ ቤት ውስጥ ትገባለ ስለ ፎቅ ቤቱ ንገራጭ ያ ወንድሜ ተስፈኛው ነው የሚለኝ ማሚ ግን በጌታ ልጅ ጌታ ምስክሬ ማውም ማይ መኪና ገዝልሻለሁ ቤተክርስቲያን ተጃለሽ ገቢያ ምናም ስቴጅ ስለ ልክ እንደንተና ቤተሰብ አማይ ነሽ ታቃለ አይደለ እና ጌታ ምስክሬ ነው ስለ ቤት ማለት እንጠራው ትልልቅ ነገር ነው ቤቴ ራሱ 500 ሰው የሚይዝ አዳራሹ አርቲፊሻል ወንዝ ምናምን ያለው ፕሬዝ ጋድ የለጻድቁ ከፍ ከፍ ያለ ምኞት አሜን ስማት በል እግዚአብሔር በዚህ አይስተናከለ እዚህ ቤት ውስጥ ነው የምገባው እኔ እና ከቅድስት ጋር ጂፕላስ ሬ ቤት ውስጥ ነው የምገባው በዚህ ሁለት አመት ውስጥ ይያልኳት ሶልዬ ፕሬዝ ጋድ ያርግልህ ምናምን ቻረች ምኞት ነው አለ አንድ ፕሬዝ ጋድ ትራሱ ይገባል ማለት ነው ሐሙስ ነበረ ፕሮግራሙ ጧት ላይ ስመጣ መስክረልሻለሁ አረ እግዚአብሔር ሰው ቅዱስ በሁለት አመት ውስጥ ፎቅ ቤት ውስጥ ይገባል አለ ይሁን እብዶኝ ተንበርክከኝ የተቀበልኩት ማለት ነውና ብዙ ፕሮፌሲዎች እዚህ ቤት ላይ እየተገናኘኝ መጣ ማለት አሁን እነዚህ ሁሉ ነገሮች ሆነዋል እግዚአብሔር እነዚህ ነገሮች ተናገረና ሰለሞን እንደዚህ አይነት ሰለሞን ጂፒኤስ ላይ ተወለደ አሁን ለጠቅልለው ፕሬዝ ጋድ ዳዲን በጣም ስለምፈልገው ማለት ነውና እንደዚህ ነፃ ያወጣኝ ለእግዚአብሔር አሁን ልቤ ውስጥ ያለውን ራይልን ጋር ይሁን የሚሰጥ ስም ብሎ ዳዲ የሰበከው ለት ጭንቅላታችሁን ያዙና ጸልዩ ስለ ቃሉ ብነግር ይደንቃል በየጊዜው ነው ህይወት ላይ ተጽዕኖ ይፈጥራል የሚሰጥ ስም ለትውልድ የሚሰጥ ስም መጽሐፍ ጽፋለሁ ጌታ ይመስገን አሜን የዛሬ 2 አመት ምናምን እዚህ ቤት ውስጥ ይጻፋል ለትውልድ የሚሰጥ ስም ኢየሱስ የሚባል ስም ሃሌሉያ እና አሁን ውስጥ የገባ ነገር በቢዝነሱ ትላልቅ ነገር ነው ማስበው ትላልቅ ነገር ትላልቅ ነገሮች አሁን ልገልጻቸው ማልችላቸው ራዮች አሉ ሃሌሉያ ልጆቻችሁ አይከስሩ ምርጥ የሆነ የጻናት መጫወቻ ከፍታለሁ ፕሬዝ ጋድ አሜን ለትውልዱ ማለት ጌታ ባክሲዮን የጻናት ትምህርት ቤቶችን እንከፍታለን ልጆቻችን የሚማሩበት የምር ነው ይሄን ሰምተዋል ከሆነ አመት በኋላ ግን ታይዋለ ፕሬዝ ጋድ በቃ ገብቷል አቋዋለ በደም መረሰረት ይዝ እና የጻፍኩት እንዴት እንደሚሆን ማለት ነው ሌላው መጻፍ ይሄንን ያሰብኩኝ የሆነ ቦታ ላይ ሲሄድ ስለ አንድ መጻፍ ጉልበት አገኘውና እኔ ራሴ ጽፋለሁ ቁጭ ብዬ አንድ ጊዜ ማሚ ጽፋለሁ አሁን ያለኝ ህይወት ቤት ውስጥ ከዚህ ሄድኩኝ አይደል አንድ ሰዓት ተነስቼ 16 ሰዓት ጸልያለሁ አንድ ደቂቃ መጸለይ የማይችል ሰው ማንበብ ያልቻልኩ ሰው ነኝ ማለት ነው እና እግዚአብሔር ይሄንን ትልቅ ነገር አድርጓል አልፈራም ደስተኛ ነኝ ብልጽግና ነው የሚታየኝ የሆኑ ነገሮች ናቸው የሚታዩኝ እንዴ ከንፈራችን ጠቁሮ ብራዘር ፊታችን ጠቁሮ ዲና አግባ እንኳን ምንል በዚህ ከንፈር ማን ያገባል ብራዘር እንዴ ይስተካከል እንጂ በዚህ ሰውነት እንዴት ነው የሚሆነው ዴ ፕሬዝ ጋድ እና እግዚአብሔር ጌታን ነው የምነግራችሁ እንደዚህ በቃ ፈታም ያረጋችሁ
ሰው የእግዚአብሔር ሰው እዚህ ቤት ያለው ቅባት ይሄን ሰው ፈጥሮታል። ንቅንቅ አለልም ንቅንቅ ወዴት ይሄዳል? እንዲህ አይነት ነገሮች የተራገፈበት ሰው የት ይሄዳል? እንደ እነ ጴጥሮስ አንድ እቺን ብዬ ልጨርሳል። ሁሉን ተተን ተከተልና አሉት። ጀልባ መናምን ኮን የተውት እነሱ ጀልባ አንተ እንዴ በአገር ደረጃ ቆ እቅር ተይዞ ምናምን ነው የሚገዘው? ሚሊየነሮች ናቸው ሚሊየነር እንዴ ጉነጥ ነው ምንግረና እኔ ግን ትቼ አይደለም አስተሆይ ነው። ምንም መካበት ነገር የለም። ገንዘብ አልተውኩም። ያራገፈ እና እሱ ከመከተሉ ጂ ምን ተስፋ አለው? ሃሌሉያ። አሁን ውስጥ የገባው ይሄን ነው። ይሄንን ብዬ እግዚአብሔርን ሰው ልጋብዘው። አሁን ወንጌል ለጎዳና ተዳዳሪ፣ ወንጌል ለሴተኛ ዳሪ፣ ወንጌል ለሱሰኞች፣ ወንጌል ለከፍተኛ ተቋም ተማሪዎች፣ ወንጌል ለከፍተኛ አዲስ አበባ ነጋዴዎች፣ ወንጌል ለፖለቲከኞች፣ ወንጌል ለበሽተኞች። ይሄ ገብቷል እኔ ውስጥ። እግዚአብሔር ይሄንን እንዳደረገልኝ ሁላችሁም ታውቃላችሁ፣ እናንተንም ጨምሮ ማለት ነው። ይሄን እግዚአብሔር እንዴት ነው መታከብሩልኝ ታዲያ? የጥንቱ አምላክ የልጅነቴ ዛሬም ላክብርህ ባንደበቴ